ታዲያስ አዲስ አትሌት ኃይለ ገብረስላሴ መኪና አደጋ ደረሰበት አጣሩልን አይነት ጥያቄ እየመጣ ነው። ያው መስለኛል እንግዲህ ዛሬ ተወራ አብይሰምታላን። አዎ አዎ አንድ የኤፍኤም ሬዲዮ ጣቢያን ተክሰው ማህበራዊ ሚዲያ ላይ እንደዛ እስቲ ተጨንቀዋል አድማጮቻችንና ኃይለጋ ደውል ላርግለት። ኃይላት እንዴት ነህ? ሰላም ነው ወይ? ማን አሁን እሺ አደጋ የደረሰበት ሰው አወራን? እኮ ምንድነው ይሄን ፈጠራ ነው? ይኸውላችሁ እንግዲህ ሀገር እንደዚህ ነው እየታመሰች ያለችው በውሸት ወሬ። እንደው አሁንስ ይሄን አደጋ ተባለ ነገ ደግሞ አሁን ኃይሌ እንዲያደረገው ይባል እኮ ምናልባት ያላጣራ ሰው እኮ ኃይሌን የሚያስገድል ነገር ቢሆን ኖሮ እኮ በቃ ተገድያለሁ ማለት ነው አይደለም? ሰው ሁሉ እኮ በቃ እንኳን አተረፈም ኃይል የለም በሌላ ኃይል የለም። እኔ አሁን ይኸው መፈንዳቴ ነው በስልክ እናንተ ምንድነው የምትሉት? እኔ በቃ በቃ ሰው ሁሉ ይደውላል አረ እንኳንም እንትን ከዛ አረ እባካችሁ ውሸት ነው ስል አይ እንኳን በዚህ አለፈልህ እያልን እንለያያለን። አረ እንኳን ይሰውር እንዴ አንዳንድ ጊዜ ግን እንደው ወሬ በነገራችን ላይ ጽሁፉን አንብቤዋለሁ ከላይ አርስቱ በጣም ከባድ ነው። ውስጥ ስትገባ ግን ምንም ነገር የለውም ያለውን ብሏል። ግን ለአንዳንድ ጊዜ ወሬዎችን ሁሌ እንደው በዚህ አጋጣሚ ለሁሉም ለመናገር የምፈልገው በቃ ምንድን ነው ውሃን ከጥሩ ማን ነው እንትን ወሬን አጣርቶ ውሃን ምንድን ነው በጥሩ ነው የሚባለው ውሃን ከጥሩ ወሬን ከስሩ አይነት ነገር በቃ። ይሄ ካልሆነ ግን ብዙ ዋጋ ከፈልን እስካሁንም ሀገር እንደ ሀገር ብዙ ዋጋ ከፍለናል በውሸት አሁንም እንደዚህ አይነት ነገር ባካችሁን እንደው አድማጭ እንትን የኔ አድናቂዎችም የኔም ወዳጆች ሁሉም የኢትዮጵያ ህዝብ እንደው ይሄ ትምህርት ይሁናችሁ ከኔ በቃ ከኔ ተማሩበት። ይኸው የሚባለው የሚነገረው ሁሉ ምን ያህል ውሸት እንደሆነ እባካችሁን ተረዱ አለልኝ ሰብዬ። እኔ የደነገጥኩት ምንድን ነው አውቃለሁ በግል ምክንያቱም ብዙ ጊዜ ወጣ ትላለህ ወይ እርሻ ትጎበኛለህ ወይ ቢዝነሶች በአጠቃላይ ወጣ ወጣ ያሉ ናቸው እና መጀመሪያ የደነገጥኩት ምንድን ነው እሱን ስለማቅ የሆነ ነገር ሆኗል ነው። በዚህ ደረጃ ሰውም ሲቀባበል ያለ ምክንያትም አይሆንም ነው እና አስቸጋሪ ነው። እውነት ባልሆነ ወሬ እርግጠኛ ሆነው መቀባበል ትንሽ ይከብዳል። በጣም አዘንኩ እኔ ለመሰለህ አንዳንድ ጊዜ አሁን ይሄ ለበጎ ብለን ለበጎ ምን ማለት እንደሆነ ታውቃለህ እንማርበት በቃ እኔ ለራሴ ራሱ እንደ ይኸው አሁን እኔ ወንድሜ እዚያ ተገቤ ነው ጓደኛዬም ሁሉም በያካ በቃ እንደ ከውጭ ሰው ሁሉ ከውጭ እንደ ደግሞ ምን ያህል በዚች በአንድ ሰዓት ሁለት ሰዓት ውስጥ ምን ያህል ወሬው ስፕሬድ እንዳደረገ ነው ልነግርህ የምፈልገው። ጥሩ ወሬ ቢሆን ይህን ያህል አይስፋፋም። አይሄድም። ጥሩ ወሬማ በፍጹም አይሄድም። አሁን እኔ ማስታወቂያ ብለቅ ቶሎ አይሄድልኝም። ይሄ ነው እንደ ችግራችን። በቃ መጥፎ ወሬ የመጥፎ ወሬ ሱስ ይዞናል። እግዚአብሔር የመጥፎ ወሬ ሱስ እኔ በእውነት በጣም በጣም አዘንኩኝ። ያዘንኩት ምንድነው በቃ እስከ ዛሬ ድረስ መቼስ ሀገር ዋጋ ከፈለች እቺ ሀገር ይሄ ሁሉ ህዝብ አስጨረስን ይሄ ሁሉ ንብረት አስወደምን ይሄ ሁሉ እንግዲህ በውሸትና ባልተጨበጠ እንኳን ባልተጨበጠ ምንም በሌለበት እና እንደው በዚህ አጋጣሚ ባካችሁ እኔ ሌላው ግድ የለም እኔ አሁን እኔ ደህና ነኝ ምናምን ለማለት አይደለም። እንደው ከሆነ በቃ ለሚቀጥለው የምትሰሙትን ወሬ እባካችሁ አጣሩ፣ ጥያቄ ምልክት አድርጉ። ለነገሩ እነ ፌስቡክ እኮ እኔ አልነበርኩም መክሰስ የነበረብኝ ምን አለም በሙሉ ይከሳቸው ነበር። ያው በቃ እነሱ ሽያጫቸው ነው በቃ ተጠቀሙ በቃ መልቲፕል አደረጉ ወሬያቸው። ትላንት አንተ እንዴት አሳለፍከው? ምክንያቱም ህይወት ሩጫ ነው እንጂ ኳስ እንደምትወድ አውቃለሁ። የማን ደጋፊ ነበርክ? የትስ ነው ያሳለፍከው? የማን ደጋፊ ነው? ጥሩ ጨዋታ መታገናውን። እሺ፣ አርጀንቲና እንድታሸንፍ ምኞቴ ነበር። ግን የፈረንሳይ ነበርክ? አይ ምን ፈረንሳይም ጦ በቃ ስለ ፈረንሳይ አያገባኝም። እነዚህ ግን ባልተዋር የእኛ ወገኖች እዛ ሄደው እየተጫወቱ እንደው ምን ነው ፈጣሪ ወይ ለነሱ ስትል እንደ ዋንጫ ብታስመጣላቸውም ብዬ ተመኘሁ። በጣም ምክንያቱም አይተህ እንደሆነ ቡድኑ በሙሉ የአፍሪካ ቡድን ነው አይደለም መስለው ዘ አዎ፣ የሆነ ሰዓት ላይማ ድፍን አፍሪካ ሆነ እኮ ከረፍት በኋላ። ለአጠቃላይ ግን ለሜሲ እኛ ሜሲን እንዲያገኝልን ነው። ከአርጀንቲና በላይ ሜሲ በቃ ሜሲ ነው ሁላችንም። ለእሱ መቼስ በህይወት ታሪኩ በቃ ይህ ሪሊ ይገባዋል ብሎ ፈጣሪ የሰጠው ስጦታ ነው ለዚህ ለልጅ።
በአጠቃላይ ግን ትላንትና ጨዋታ ሆነት ቁጭ ብድግ የሚያደርግ እንደዚህ በዓለም ዋንጫ በኳስ ጨዋታ እንደዚህ አይነት ታሪክ አይተና አናውቅም መቼስ። በጣም አጓጊ እንደ በቃ እኮ እስከ መጨረሻው ድረስ ማን ያሸንፋል እንደው አይተህ እንትን ተመልክተው እንደሆነ 120 ደቂቃ ሙሉ እኮ ቁጭ ብድግ የሚያደርግ። ከቤተሰብ ጋር ያየኸው? አዎ ከቤተሰብ ጋር ነበርኩ። ዓለም የማን ነበረች? አራባናት በሙሉ አርጀንቲና ነው ቤቱ በሙሉ አርጀንቲና ነው። አንተ ፈረንሳይ ነህ አይደለም? ፈረንሳይ አይደለም የሆነ ሰዓት ላይ ተቆርጥ። እሺ ፈረንሳይ ካልሆን ግን አለ አሉ እነዚህ አፍሪካ ወገኖቻችን ናቸው እና ባለ ፈረንሳይ በላይ ነው መች ለሀገራቸው ተጫወቱ። አይ ግን ምንድነው መሰለህ ግን የመቼስ እዛ ያው ታውቃለህ ፈረንሳይ ነገር አሁን ትችት አለ ድሮም የሚሉት ነገር አለ። አሁን እኔ እርግጠኛ ነኝ የፈረንሳይ ዜጎች አሁን ዛሬ ትችት ምናልባት እንደው እርግጥ ልጆቹ ከማንም በላይ ሊሊ በጣም ተጫውተዋል ለፍተዋል እውነት ያላቸውን ነው። እንግዲህ መቼስ አንዳንዴ እንደዚህ ነች ኳስ በጣም ኳስ እንደዚህ ነች። ግን ያው የሜሲ ይገባዋል። ሜሲ አጨራረሱ እኔ እንደውም ያንተን ሁሉ ጫማ የሰቀልክበትን ጊዜ አስታውሰን ባለፈው እንደጣፈጡ ማለቅ። አሁን አንዳንዶች ለሚቀጥለው የዓለም ዋንጫ በዱላም ቢሆን ይምጣ አይነት አስተያየት እጂ ገንዘብ መውደድ ነው አይላል። ምንድነው መሰለህ አቦል ቡና መጠጣት ለሱስ ነው ለጥማት አለ ቶምና በረካ የገንዘብ መውደድ ነው ይላል። ምንድነው አቦሉን ጠጥቷል በቃ ሪሊ በእውነት ልጁ ትላንትና መቼስ አንድ ጎል ያገባት ጎል የምትገርም ነች። እቺ በእንትን የተወሰነች ጎል አዎ መስመሯን ያለፈችው አዎ። ሌላ ደግሞ ሁለተኛው ጎል ደግሞ የገባባቸውን ምክንያት እሱ ነው ተነጥቆ የተነጠቀው ኳስ ነው። አዎ ከሱ እግር ነው የተነሳው አጠቃላይ ግን ትላንትና እኔ አፕሪሼት አድርገ ብትል ይሄ ፓፔ የምትለው ልጅ እንዴት ነው አላስደሰታችሁም? እሱ ልጅ ትላንትና እስከ ስንት ምነው እንደው ሰከንድ ሀፍ ላይ ነው እንጂ የተንቀሳቀሰው መጀመሪያ የለም ዜሮ ናቸው ነበር። አዎ ከዛ ግን መጣ። እኔ እስካሁን ድረስ ሰው የሚያናግር አይመስለኝም። እንዴ እንትና ማክሮንን ሲያባብለው አይተሃል? አዎ ኧረ ተወኝ እንኳን መሪ ምን ያላል መሰለው ማጠገቡ ልጁ። እንዲህ አይነት ስፖርታዊ ንዴት አጋጥሞ ያውቃል? አንተ በሩጫ አሸነፋለሁ ብለህ ገብተህ የሆነ ነገር አጋጥሞ ይሄ ንዴት ከአንተ ሩጫ ህይወት ጋር? አይ እኔ ይህንን ቦታ ልልህ እንጂ ብዙ ቦታ ብዙ ጊዜ እኮ አለ። በእኛም ጊዜ እንደውም በድግግሞች ነው እኛ ጋር ያለው። ለምሳሌ ያህል ኒውዮርክ ሳቋርጥ እንኳን ሰው ልሰማ በቃ ራሴንም አልሰማ ነበረ። ለንደን 2007 በፈረንጅ ሳቋርጥ በቃ ሪከርድ ለሪከርድ የምጠበቅ ሰው በቃ አልቻልኩም እና ሳቋርጥ በቃ ለነገር አልችልም ኢሞሽናል ሆኜ በቃ በእንትን እኮ ማንንም ሰው አልሰማም። ንዴት ለስቶን በቃ ማንም እንኳን እንትን የፈለገው ቢመጣ የራሱ ጉዳይ ነው። ትላንትና ባቤም በቃ አይተህ እንደሆነ ታች ወርዶ ሲያጽናናው አይታችሁታል? አዎ አዎ። በቃ ምንም ልጁ የሚችለውን አድርጓል አልተሳካም። ግን እንደው ለስንብት የሜሲ ሰብእና ማለት አሁን ለምሳሌ ከአንተ ጋር ይሄ የቤተሰብ ህይወቱ ስፖርታዊ ዲሲፕሊኑ 20 ዓመት ችሎታዊ በቃ ታግሎ አንድ ነገር ላይ መድረስ ከእሱ ጋር አብረው የጀመሩ ብዙ የትም ያልደረሱ ሰዎች አሉና እንዲህ አይነት ነገሮችን እስኪ አትሌቲክስ ጋር አይጠፋምና በምሳሌ እያስረዳ እስኪ ንገረኝ። ምናልባት ምሳሌ ሊሆን አይችልም? እንግዲህ ዓለም በሙሉ ሜሲ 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 ያለበት እኮ ይሄ ስብዕናው ነው። አይተህ እንደሆነ ስብዕናው ሲባል ጸባው፣ የኳስ ችሎታው ኦፍኮርስ የኳስ ችሎታው አንድ ነገር ሆኖ በአብዛኛው ግን ተዛማች የሆኑ ነገር የራሱ የግል ህይወቱ ከቤተሰብ ጋር ከባለቤቱ ከልጆቹ ጋር አለ ከጓደኞቹ ጋር አለ ልጁ ባይንሳል የሚሰጣቸው እንትኖች ኢንተርቪዎች ምናምን ይሄ ነገር ነው በሙሉ አይተህ እንደሆነ ስንት ቢሊየን ህዝብ ከፈረንሳይ በስተቀረ ሲደግፈው የነበረው። ምናልባት ዓለም ትላንትና ከተመለከተው ግን ኦፍኮርስ አርጀንቲና አንድ ነገር ሆነ፣ ዋና ግን ሜሲ ሜሲ ነው የሚለው። ይሄ ምንድን ነው እንግዲህ አየህ፣ በስፖርት በሙዚቃ በሁሉ ነገር ወደ ፓብሊክ ስትወጣ እንደነዚህ ስብዕናዎች በጣም አስፈላጊ ናቸው። ለማን? ለራሱ ለተጫዋቹ፣ ለራሱ ለባለቤቱ።
አይተነውነ በቃ ሁሉም እሱ እንዲያሸንፍ ንጉሱ ሳይቀሩ ዛብ ሜዳ ውስጥ ያሉ እኔ በርግጠኛ ነኝ የፈረንሳው መሪ በጣም አፕሪሼት ሳያደርግ አይቀር አዎ በልቡ አዎ እኔም አሁን ብትነግረኝ አንተንም የአርጀንቲና ተጫዋች እዛ ውስጥ ያሉትን ከሜሲ ውጪ አላቃቸው ምክንያቱም ብዙ ፉትቦል ስለማለ ግን ሜሲ እኔ ከጨዋታው ከሱ ቴክኒክና ብቃት ውጪ ያለው ነው የሚያስደስተኝ ምንድነው የልጁ ስብዕና ይዘን በብራየው የትዳር ህይወቱ የጨዋታው ነገር ያለው ዲሲፕሊን ከእንትኖቹ ጋር ያለው ሪሌሽን ካሸነፈ በኋላ ኳስ አግብቶ የሚያሳየን እኮ አክሽን በጣም ደስ የሚል ነው በቃ የምትወድለት ነው እና ይህንን እንደው ከዚህ ከሜሲ ስፖርተኛም በለው አርቲስት ሙዚቀኛም እዚህ በታዋቂነት ቦታ ያለን ሁሉ ይህንን ልንማረው እና ልንከተለው የሚገባ ሰው ነው ብዬ ነው እኔ እመናገረው። በጣም እንግዲህ ትላንትና ከነበረው ዓለም ዋንጫ ስሜት ያንተ ደግሞ ጠዋት የመኪና አደጋ ደረሰበት ወሬ ህዝቡን ሲቀባበለው ጊዜ ደወል አደረኩልህ ውሸት ነው ብለሃል። ባይዘወይ ይህንን ወሬ ጠዋት አንዱ ጓደኛ ምን እንዳለ ልንገርክ እንደዚህ መታደርገው የሜሲን ወሬ ለማቆርፈድ ብለህ ነው አይደለም? ይህኔ ፈጠረ ወሬ ይህኔ ፈጠረ ወሬ የምታዘራው የሜሲን እንትን ለማቆርፈድ ነው አይደላል? አይ በዚህ አጋጣሚ ባካችሁና ሜሲን አሁንም እንዘክረው አሁንም እናድንቀው አሁንም እናጨብጭብለት ነው። በጣም አመሰግናለሁ። መልካም ቀን ይያለው ኃይሌ ገብረስላሴ ስለነበረ መልካም ቀን። ቴንኪ ባባ በየላችሁ በጥሩ ጊዜ ነው የምንመኘው። እንግዲህ አድማጫችን ስጋቱን ገለጸ። ብዙ ሰው የተቀባበለው ወሬ ነበረ ውሸት ነው ምንም የተፈጠረ ነገር የለም ብሏል ኃይሌ ገብረስላሴ